ለቻናል አዲስ ሆናችሁ ሰብስክራይብ እንዲሁም ከተጋው ያለውን የደውል ምልክት በመጫን ቤተሰብ ሁኑ። በተጨማሪም በፌስቡክ ፔጅ መቻል በሚለው ያገኙኛል። ትዊተር፣ ኢንስታግራም አሚቲዩት በሚለው ያገኙኛላችሁ። ውድድ ነው ማረጋችሁ። በጣም ቀላል ነገር ግን አሪፍ የሆነ ሰላጣ ነው ማሳያችሁ። በጣም ሁሉም ሰው ቢበላው ማይሰለቸው ማለት ነው። በጎልጓዳ ሳህን ከማንኛው ማለት ሳህን ጆብን አመራይም ወይንም ደግሞ የምትፈልጉትን አይነት ጆብን ማድረግ ትችላላችሁ። ጨው ከሌለው ጆብኑ ጆብን ጨው ማድረግ ትችላላችሁ። አሊያም ደግሞ ጆብን ክራፍት ከሆነ ጨው ስላለው አታብዙበት። አቼቶ እዚህ ጋር አለኝ። ካል ነው እንዳስፈላጊነቱ ቬኒጋር እናደርግበታለን። ከዛ እዚህ ጋር ደግሞ ለበን አለኝ። ጆቢን ኬሪ መጠቀም ትችላላችሁ፣ ችግር የለውም። ጆቢን ኬሪ ከሆነ ግን በደንብ መለወስ አለባችሁ ማለት ነው። ትንሽ ጠጠር ያለ ስለሆነ ማለት ነው። ጆቢን ኬሪ እስከ ለበና ሶስት ማንኪያ ማድረግ ትችላላችሁ። መጽሐፉ ላይ ሶስት ማንኪያ ነው የሚለው፣ ችግር የለውም። እናንተ እንደዚሁም በአይን መመጠን ትችላላችሁ። ይሄ የጀርጀሩ መጠን ስለሚወስነው ማለት ነው። እንደ አስፈላጊነቱ እንደነገርኳችሁ መቅጠን ትችላላችሁ፣ ችግር የለውም። ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። በቀጣይም የተለያዩ ነገሮች እንዲደርሳችሁ ማለት ነው። ጥያቄ አስተያየት ካላችሁ ኮሜንት መስጫ ላይ አስቀምጡልኝ። የሚያስፈልገው ይመስለኛል፣ ምክንያቱም አቼቶ ራሱ ጨውን የማሳነስ የጨውን ጣዕም የማሳነስ አቅም አለው። ሎሚና አቼቶ እንደዚያ አይነት ባህሪ ያላቸው ናቸው። ጆብን ክራፍት ያልኳችሁን አሳያችኋለሁ። ወይ ከጨው ጋር ነጭነትም ነገር ገባችበት። ነይ ውጪ ረባሽ። ቪዲዮ እየቀረጽኩ አይደል የምትሰሪያለሽ? ቅመም ነው የሚሆነው፣ ምክንያቱም ያያችሁት በቅመም እጄ ስለምነካ ማን ነው ጨውን። እሺ ማለት ለወርፑ ከሚለውን የተጠቀምኩትኝ ጅብን ፕላስ ይሄኛው ደግሞ ጆብን ክራፍት ነው። ጨው አለው በጣም ማለት ነው። ከዚህ የበለጠ ጨው አለው። የፈለጋችሁ ደግሞ ይህንን ጆብን ኬሪ የፈለጋችሁት እናንተ መጠቀም ትችላላችሁ ማለት ነው። እንደ ምርጫችሁ ጨውን ያስተካክላችሁ። በጣም ጨው እንዳይሆን ከሆነ የሚፈለገው ጣሙ የነ እንደ ሎሚ አይነት ነገር የለም። እንዲሁም ሰላጣ ለሶስ ስናረግ እንደዛ እንዲሆን ነው የሚፈለገው። አሁን አሪፍ ነው ያለው ማለት ነው። ሮማን እዚህ ጋር ፈልፍል ያለው ጀርጀር ያለኝ ጀርጀር ሚኒ ነው። ይሄኛው ትልቅ ቢሆን ችግር የለውም። ሁለት ቦታ መቆራረጥ ትችላላችሁ ማለት ትንንሽ ጀርጀር ነው ያለው ማለት ነው። ብትፈልጉ በላስቲክ ሞልታችሁ ዲዛይን እንደዚህ ማድረግ ትችላላችሁ። ፈልጉ በማንኪያ እናንተ ባመቻችሁ ማለት ነው። እኔ ፌስታል የለኝም እንጂ በላስቲክ ውስጥ ሞላው እና ልክ እንደዚህ እንዲያመቸኝ ማኑ ለማድረግ ሞልቷችኋል። ሾፈለ በስባላረ ሲ ከዛ በኋላ ሮማናችሁን ጋር ያታልቃላችሁ። በቀላሉ ፈጣንና ሰላጣ ሰራችሁ ሁሉ አንድ አይነት ሰላጣ ከያርከስ ምናምን ከመቀጣጠፍ እንደዚህ ቀለል ለስራም ለተመጋቢም ደስ የሚል መቅረብ ትችላላችሁ ማለት ነው። በዛም ሳያስቡት በፌ ሰራችሁ ማለት ነው። የሆነ ጣውላችሁን የምታቀርቡበትን አሳመራችሁ ማለት ነው። ምናምን ሰረቀ ሰርቻለሁ፣ ግን በተጨማሪም ደግሞ ይህን ለሚፈልግ ደግሞ እንዲበሉ ነው ማለት ነው። እንደውም ባሳያችሁ ዘሯትን ሰረቀ ነቱን
ሰላጣ እዚህ ጋር በካሮት ኸያር በቅዱንስ ቲማቲም አድርጌ ሰርቻለሁ። ፍልፍል ባሬድም አለው ማለት ነው። ግን የሆነ ደግሞ ለየት ያለ ነገር ሲታይ ደግሞ አንድ ላይ ሲቀርብ ደስ ይላል። ለተመጣጣኝ አቀኝ ደግሞ ሲቀርብ ለተረጋጋና ለሳህን ይፈራችሁ ሰው እንደዚህ ኮፌ ላይ አፍታችሁ ምግብ ቀርብ ስታደርጉ እንዴት ደስ ይላል መሰላችሁ። በዛም ዛሬ ሰራሁት ምግብ ታዩልኛላችሁ። ለፌስቡክ ተከታታዮች የሆናችሁ ለእናንተ ነው። ዩቱብ ተከታታዮች ነው በቀጥታ ላይ ገብቼ የሚሰራሁት ምግቦች እንደሆኑና እዚህ ጋር ላምጣው ነው። እንደነገርኳችሁ ሶስ አላደርግም። ሶስ አሁን እንደባይላችሁ እንደባልቄ ነበር ያቀረብኩት። እንዴት እንደሚጥም ነው የሰራሁት ሶስ ማለት ነው። ዩቲዩብ ላይ ታገኙኛላችሁ። አንድ ዩቲዩብ ብላችሁ የታረኩት ሶስ ነው እና ለዚህ ሶስ ማለት ነው። በፌስቡክ የምትከታተሉ ጓደኞቼ አሚቲዩብ ብቻ ብትገቡ ታገኙኛላችሁ። ሊንኩን ተጫኑት። ከዚህ ቪዲዮ በላይ ወይም ኮመንት ስር ያለውን ሊንክ በመጫን ታገኙኛላችሁ ማለት ነው። ያችሁት እንደዚህ ያምር ሰላጣ ሰርተናል። የተለያየ ፍሌቨር የተለያየ ነገር አንድ ላይ ጠረጴዛ ላይ ስናቀርብ በጣም ደስ የሚለው ለተመጋቢ ማለት ነው። ሌላው የሰራሁትን ዶሮ አለ በዛም ተብታላችሁ። እንደዚሁም ማቅረብ ትችላላችሁ። በእርግጥ እዚህ ጋር እንዳለ ማለት ነው። እዚህ ጋር እንዳለ መቅረቢያ ሳህን በቀደም ዕለት ሴትዬ ይዛ ሄዳ አላመጣችሁ እሱ ትዝ አይለኝም። ዛ ጭልፋ መጣት ነካው ሁላ ቀርብ ስል ነው ያየሁት። አይገርማችሁም? ግን እዚህ ጋር ማድረጉ ጥሩ ነው። አይ በሌላ ሳህን ድፍነት እንዴት እንደሰራው ታደላችሁ ዩቲዩብ ላይ ማለት ነው። በቀጥታ ላይ ገልጽ የሚያሳዩት ታዩት እንዴት እንደሚያቃጥል ይባይኩስ ቪዲዮ ካሜራ ከፍቼ እንዳልዋረድላችሁ ብዬ እጤን አቃጠልኩት። ኦኬ ይመስለን ፈልጉ። በዛበ ቂጣ በኩብዝ ያነካኩ መብላት ነው እላችኋለሁ።
ጓደኞቼ አሁን መንሰራው የምስር ሰላጣ ነው። የምስር ሰላጣው የሚያስፈልገው የሎሚ ጭማቂ አዘውበት ለበለ ካነሰ መጨመር ይሻላል። ከዛን ጨው እናረግበታለን። ነጭ ሽንኩርት ትንሽዬ፣ ማዮኔዝ እንዳስፈላጊነት ማለት ነው። ማዮኔዝ ማብዛት ማሳነስ መብታችሁ ነው፣ ችግር የለውም። ካል ወይም ቬኒጋር የምንለውን አቼቶ ትንሽ። እዚህ ጋር እርጎ አለ። አቼቶ የነጭ ሽንኩርቱን ጣዕምም በጣም እንዲቀንስ ነው የሚያደርገው። ማንጣፋት እንዳስታውቅ ከዚህ የበለጠ ላም አድርጋችሁ መጠቀም ትችላላችሁ። ነጭ ሽንኩርቱን ወይም ደግሞ ትንሽዬ የነጭ ሽንኩርት ፓውደር ማለት ትችላላችሁ። ግን ፍሬሽ እንደዚህ ሲሆን አሪፍ ነው። ነጭ ሽንኩርቱ ማለት ነው ከጤና አኳያ የሚጠቅመን እንደዚህ ይመስለኛል። ስለሌለ ነው ብታዩ። በጣም ብዙ ምግብ ሰራው ዛሬ። ሶስት ቪዲዮ ነው የማወርደው ወደ ዩቲዩብ ማለት ነው። ሶስት ቪዲዮ ሰርቶ መቅረጽ እንዴት እንደሚከብድ አጠይቁኝ። ምክንያቱም የተለያየ ምግብ ነው፣ ሌሎም ተጨማሪ እንደሚከብድ ዛጋ። አሁን መጨረሻ ላይ የሰራሁት ቪዲዮ ያልተቀረጸ ምግብ ስላለ ብዙ ሲሆን እንዴት ያደረግነው መሰላችሁ? ለመድከሙ ሳይሆን ሰዓት አይበቃም። የወደድ ሰው ይደግማል አንድ ነገር ለመስራት ግን ሰዓት አይበቃም። ለሰውዬ ብቻ ነው መሳረው፣ ምክንያቱም ነጭ ሽንኩርት እና በሳላት ጋር ስለሚኖረው ያጥላል። ሽንኩርት ይህ ወደፊት ምስር የተቀቀለ ነው። ሲፈልጉ ጨው አድርጋችሁ መቀቀል ትችላላችሁ። ይህ በሳላት ጋር የተከተፈ ነው። በሳላት ጋር የተከተፈ ያለ በሳላት ጋር እና ያለ ነጭ ሽንኩርት መስራት ትችላላችሁ። የሚበላ ከማይበላ ሰው ካለ ከዝበራ ናና ነው። እዚህ ደግሞ በቅሎ ይሳለ ያንን ለሴት እየደባልቅበታለሁ ብዬ ነው በሳለ። እዚህ ጋር ነጭ ሽንኩርት ስለረግ ሶሱ ላይ ስለማትበላ ማለት ነው። ከዛን የደባለቅ ነው ሶስ እናደርግበታለን። እዚህ ጋር ዘይት ዘይቱን ይቀራል ሶሱ ላይ ማለት ነው። ትንሽ ነው የምናደርግበት። ማብዛት ችግር የለውም። እንደዚሁም ይጠጣ የለ የሚጠጣ ለዘይት ዘይቱን በአንድ ማንኪያ ከመተኛታቸው በፊት ወይም ደግሞ ጠዋት እንደተነሱ በባዶ ሆድ፣ አሊያም ደግሞ በሚበሉ አሉ በዛተር አድርገው ፍሬሹን እንደዚሁ ማለት ነው። ከሰላጣ ግን ስለሚበላ እንደዚሁ ችግር የለውም። ዘይት ዘይቱን ሶስ በጣም ሆኖ በቂ ነበረበት። እስኪ ቅመሰው እና በጣም አሪፍ ጨንሷል። ትንሽ አሪፍ ነው ማለት ቴስቱ አሪፍ ነው፣ ግን ያለ ጨው ደግሞ ምንም ነገር አይጥምም አይደለም። ያሰላም እዛ በማቅረቢያ ሳህናችን ሰላጣ በምናቀርብበት በማንኛውም ሰዓት ሊሆን ይችላል። የነገርኳቸው ሰውዬ ብቻ ስለሆነ የሰራሁለት እንደዚህ ያደርጋል ማለት ነው። ሽንኩርት ስላለው ባቀርብላትም አትበለው። እስኪ ልክመሰቡ ነው ልብላው። በጣም አሪፍ። በተጨማሪ እንችላለን ማለት ነው። ደስ አይልም? እኔ ማርካል ለተመጋቢን ለየት ያለ ነገር ይመስላል። የተለመደ ምግብ ነው፣ ነገር ግን ደስ ይላል ማለት ነው። እንደዚህ ቀየር አድርገን ስናቀርብ